ሰላም ጤና ይስጥልኝ እንደምን አመሽታችሁ የተከበራችሁ ከበራችሁ ተመልካቾቻችን ካፖይ ቴሌቪዥን የሚተላለፍላችሁ የለተረቡ ግንቦት 14 2016 አውደ ዜና ተጀምሯል በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን የቢዝነስና የመጥናት ዘገባዎች ሰዓቱን ጠብቆ ወደ እናንተ ይደርሳል ዜናውን እየመራው ሐና ፍሳሐ ከእናንተ ጋር ቆይታ አድርጋለሁ አብራችሁን ቆዩ በመጀመሪያው ክፍለ ጊዜ የመረጃ አጥንቅራችን ኢትዮጵያ የቆንስላ ጽፈት ቤቷን ወደ ኤምባሲ ማሳደጓን ላንድ ሚኒስትር መግለጻቸውን ወደ አማኒል ሆስፒታል የሚገቡ የአእምሮ ህሙማን ቁጥር እየጨመረ መምጣቱ መነገሩን እንዲሁም ደግሞ አየር መንገድ አካባቢ የተነሳው የሳት አደጋ ሙሉ በሙሉ በቁጥጥር ስር ውሏል መባሉን የተመለከቱ መረጃዎችን ወደ እናንተ እናደርሳችኋለን አብራችን ቆዩ በቅድሚያም ኢትዮጵያ የቆንስላት ጽፈት ቤቷን ወደ ኤምባሲ ማሳደጓን የሶማሊላንድ ሚኒስትር ገለጹ ኢትዮጵያ በሶማሊላንድ ሀርጌሳ የሚገኘውን ስላ ጽፈት ቤቷን ሙሉ አገልግሎት ወደሚሰጥ ኤምባሲ ማሳደጓን የሶማሊላንድ ሚኒስትር ገልጸዋል የሶማሊላንድ የመረጃ የባህልና የብሔራዊ መመሪያ ሚኒስትር አሊ ሀሰን ማመድ የሀገሪቱ ፕሬዚዳንት የተናገሩትን ንግግር አረጋግጠዋል የኢትዮጵያ የቆንስላ ጽፈት ቤት ሙሉ አገልግሎት ወደሚሰጥ ኤምባሲ ማደጉንም ገልጸዋል ፕሬዚዳንት ሙሳ ቢሄ አብዲ ሶማሊላንድ እጽነቷን በማወጅ እንደ ሀገር የተመሰረታችበትን እለት ማለትም ግንቦት 10 2016 አም 33 ዓመት ስታከብር ሀርጊሳ የሚገኘው የኢትዮጵያ ቆንስላ ጽፈት ቤት ወደ ኤምባሲ ማደጉን ለመጀመሪያ ጊዜ መናገራቸውን በሶማሊላንድ የውጭ ጉዳይ ሚኒስቴር የወጠው መረጃ ያስረዳል የሶማሊላንድ ባለስልጣናት የሰጡትን መረጃ አስመልክቶ ቢቢሲ የኢትዮጵያ የውጭ ጉዳይ ሚኒስቴር ቃልአቀባይ የሆኑትን አቶ ነብዩተር ላይ ጠየቀ ሲሆን ጉዳዩ በሚኒስቴር መስሪያ ቤቱ ሳምንት የመግለጫ ላይ ሊነሳ እንደሚችል ጠቁመው በአሁኑ ሰዓት ይህንን በተመለከተ የሚሰጡት መረጃ እንደሌላቸው ተናግረዋል ፕሬዚዳንት ሳለ በቅርቡ የባለሙሉ ስልጣን አምባሳደር ሹመት ከሰጧቸው አስር ሰዎች መካከል በሶማሊላንድ የኢትዮጵያ ቆንስላሉ ሆኖ ሲያገለገሉ የነበሩት ደሊል ከደር ቡሻ መካተታቸውን የውጭ ጉዳይ ሚኒስቴር ግንቦት 7 2016 ዓ ም ያወጣው መረጃ ያሳያል በሶማሊላንድ የሚገኘው የኢትዮጵያ ቆንስላ ጽፈት ቤት ወደ ኤምባሲ ከፍ ማለቱን በተመለከ ከ ከሶማሊያ በኩል እስካሁን በይፋ የተሰጠ አስተያየት የለም ኢትዮጵያና ሶማሊላንድ ከአራት ወራት በፊት የፈረሙት የባህር በር የማግኛ የመግበቢያ ስምምነት በጥሩ ደረጃ ላይ እንደሚገኝም የሶማሊላንድ ሚኒስትሩ አክለው ገልጸዋል ወደ አማኑኤል ሆስፒታል የሚገቡ የአእምሮ ህሙማን ቁጥር እየጨመረ መምጣቱ ተነገረ በአማኑኤል ሆስፒታል አስተኝቶ ህክምና ምክትል ዳይሬክተር ተስፋ ያለምነ ወደ ሆስፒታሉ የሚመጡ አዳዲስ ታካሚዎች እየጨመሩ መምጣታቸውን ተናግረዋል በአማኑኤል አምሮስፔሻላይዝድ ሆስፒታል ከሚመጡ ታካሚዎች ከሴቶች በበለጠ ወንዶች ትልቁን ቦታ እንደሚይዙ የተናገሩት ምክትል ዳይሬክተሩ ከሆስፒታሉ ደና ሆነ ወጥተው ከወጡ በኋላ ያለው ሁኔታ የተስተካከለ ስለማይሆንላቸው ተመልሶ የማገርሸትና ተመልሶ የመምጣት ነገር እየጨመረ መጥቷል ሲሉ ተናግረዋል አንድ ክፍተት እየፈጠረ ያለው የተጠኑ ጥናቶች ባለመኖራቸው መንግስትም ትኩረት እየሰጠው አለመሆኑ እንደሆነ አክለው ገልጸዋል ወደ አማኔል ሆስፒታል የሚመጡ አብዛኞቹ ታካሚዎች ድባቴ ባዮፖላር ከባድ የአእምሮ ና በአደንዛዥ እሱ ሳቢያ የሚመጣ የአእምሮ ህመም ጠቁ እንደሆነ ገልጸዋል በሆስፒታሉ ከሚታከሙት ታካሚዎች ውስጥ በብዛት ከ 2 እስከ40 ዓመት የእድሜ ክልል ውስጥ የሚገኙ ቁጥራቸው ከፍ እንደሚል የተናገሩት ኃላፊው የሆስፒታሉ ግንባታም በጣም የቆየና ደረጃውን የጠበቀ ባለመሆኑ በተደጋጋሚ የአልጋ ጥረቶች እንደሚገጥሟቸው መናገራቸውን በመጥቀስ ኢትዮፌም ዘግቧል ነርስ ተስፋ ያለምነ የአእምሮ ህመም ታክሞ መዳን የሚችል በመሆኑ ህብረተሰቡ በቂ ግንዛቤ ሊኖረው እንደሚገባም ተናግረዋል አየር መንገድ አካባቢ የተነሳው የሳት አደጋ ሙሉ በሙሉ በቁጥጥር ስር መዋሉን አየር መንገዱ ገለጸ የኢትዮጵያ አየር መንገድ ዛሬ ግንቦት 14 ቀን 2016 ዓ.ም ከቀኑ ተቀኑ 9 ሰዓት ተኩል ሰዓት ገደማ በአዲስ አበባ ቦሊ ዓለም አቀፍ አውሮፕላን ማረፊያ አቅራቢያ የሳት አደጋ ተከስቶ እንደነበር ገልጿል። ሰዓቱ የተፈጠረው ከአውሮፕላን ማረፊያው አጥር ውጪ ባሉ የመኖሪያ ቤቶች ውስጥ ና አሁን ላይ በቁጥጥር ስር መዋሉን ያስታወቀው አየር መንገዱ በዚህ ምክንያትም የኢትዮጵያ አየር መንገድ ዕለታዊ እንቅስቃሴዎች ላይ ምንም አይነት መስተጓጎል እንዳልነበረ ገልጿል። በተመሳሳይ ተከስተው አደጋ በተመለከተም የአዲስ አበባ ሰዓት አደጋ የስጋ ስራ ምራር ኮሚሽን የሳት አደጋ ሙሉ በሙሉ በቁጥጥር ስር መዋሉን አስታውቀዋል የሳት አደጋው በኮሚሽን ባለሙያዎች በአየር መንገዱ የሳት አደጋ ሰራተኞች በሌሎችም የጸጥታ ኃይሎች ባደረጉት ርብርብ ሙሉ በሙሉ በቁጥጥር ስር መዋሉን የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሙ ገልጸዋል አደጋው ከአየር መንገድ ግቢው ጋር ምንም አይነት ግንኙነት የለውም ያሉት አቶ ንጋቱ በተለያዩ ማህበራዊ ትስስር ገጾች ሚዲያዎች ላይ የሳት አደጋው በአየር መንገድ ውስጥ እንደተከሰተ አድርገው የሚያሰራጩት ዘገባ ፍጹም ከእውነት የራቀ መሆኑን አስታውቀዋል አደጋው በአንድ የድንገተኛ እሳት አደጋ ባለሙያ ላይ ቀላል ጉዳት ማድረሱን አቶ ንጋቱ ጠቁመዋል የእሳት አደጋው መነሻ ምክንያትና ያስከተለው የጉዳት መጠን የማጠራት ስራው ሲጠናቀቅ ለህብረተሰቡ ይፋ እንደሚያደርጉም ባለሙያው ጨምረው ተናግረዋል የተወዳዳሪዎች ተመልካቾቻችን እየተከታተላችሁት ያላችሁት ካባይ ቴሌቪዥን ያው ደዜና የመረጃ ሰዓታችን ቀጥሏል ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የኤችአይቪ ኤድስ ስርጭት መጨመሩን ተከትሎ ሀገራት በበሽታው ዙሪያ ፖሊሲዎቻቸውን እንዲከልሱ የዓለም ጤና ድርጅት ማሳሰቡን ነገ በአዲስ አበባ ከተማ በተወሰኑ አካባቢዎች የኤሌክትሪክ አገልግሎት እንደሚቋረጥ መገለጹን ጨምሮ ሌሎች ጉዳዮቹን እያስበለጥ ያቀርባቸዋል ተከታትለን መለስ ነገ በአዲስ አበባ ከተማ በተወሰኑ አካባቢዎች የኤሌክትሪክ አገልግሎት እንደሚቋረጥ ተገለጸ ነገ ግንቡት 15 ቀን 2016 ዓ ም በአዲስ አበባ ከተማ ከጠዋት ሁለት ሰዓት እስከ ቀኑ 10 ሰዓት ተኩል ድረስ የጥገና ስራ ለማከናወን ሲባል የኤሌክትሪክ አገልግሎት እንደሚቋረጥ የአዲስ አበባ ከተማ አስተዳደር የኤሌክትሪክ አገልግሎት አስታውቋል በዚህም በቦሊያ ትል አስደሳለኝ ሆቴል ሲቪል ሰርቪስ ፊጋ ላምበረት አንድ ቆርጫ የተባበሩት ፍየል ቤት ዳግመ ኢየሱ ቤተ ክርስቲያን ጭላሎኮ ከአዲሱ ገቢያና አካባቢው የጥገና ስራ ለማከናወን ሲባል ኤሌክትሪክ ኃይል ሙሉ በሙሉ እና በከፊል ይቋረጣል ተብሏል በመሆኑ በተጠቀሱት አካባቢዎች የሚገኙ ነዋሪዎች አስፈላጊውን ዝግጅት እንዲያደርጉ የአዲስ አበባ ከተማ አስተዳደር ኤሌትሪክ አገልግሎት አስታውቋል የኤችአይቪ ኤድስ ስርጭት መጨመሩን ተከትሎ ሀገራት በበሽታው ዙሪያ ፖሊሲያቸው እንዲከልሱ የዓለም ጤና ድርጅት አሳሰበ የዓለም ጤና ድርጅት አዲስ በውጣ ሪፖርት በብዙዎች ዘንድ ችላ የተባለው ኤችይቪ ኤድስ ና ሌሎች በግብረ ስጋ ግንኙነት የሚተላለፉ በሽታዎች በአመት 25 ሚሊዮን ዜጎችን ህይወት እየቀጠፉ መሆናቸውን አመላክተዋል ድርጅቱ በተለይም በአሜሪካ ና አፍሪካ የሚገኘውን ከፍ ያለ የበሽታው ስርጭት ከ78 ሚሊዮን ወደ 7000 ለማድረስ አቅሩ እየተንቀሳቀሰ እንደሚገኝ ገልጿል ነገር ግን ለፈረንጆቹ በ2022 ከ 1549 እድሜ ውስጥ በሚገኙ ሰዎች ላይ 1 ሚሊዮን አዲስ ኢንፌክሽን መመዝገቡን አስታውቋል የድርጅቱ ዋና ኃላፊ ዶክተር ቴድሮስ አድሃኖ ባለፉት አመታት በኤድስ ላይ የተደረገው ዘመቻ የሚታይ ለውጥ የተመዘገበበት ቢሆንም አሁን ላይ ግን ከግብረስጋ ግንኙነት ጋር በተያያዘ የሚከሰቱ በሽታዎች ቁጥር መጨመር ቫይረሱ ዳግም እንዲያንሰራራ የሚያሰጋ ነው ብለዋል በተለይ አባል አዘር ተብሎ በሚጠራው በሽታ ውስጥ በሚካተቱ ኢንፌክሽኖች በቀን 1 ሚሊዮን አራዲስ ሰዎች እንደሚያዙ የገለጹት ዶክተር ቴድሮስ በተያያዙ አመት በዚሁ በሽታ 230 ሰዎች ህይወታቸውን አጥተዋል ተጠቅሰዋል ብለዋል ች አይቪን በተመለከተ በ2020 ከነበረው 15 ሚሊዮን ወደ 13 ቅናሽ ያሳየ ቢሆንም በበሽታው ሞት ሰዎች ቁጥር ግን ማሳቀቡ ነው የተሰማው እንደ ፈረንጆቹ በ2020630 ሰዎች ከቫይረሱ ጋር በተገናኘ ህይወታቸውም ሲያጡ ከእነዚህ መካከል 13 በመቶዎቹ እድሜያቸው ከ15 ዓመት በታችው የሆኑ ህጻናት ነበሩ የች አይቪ ኤድስ ህክምናና ክትል ባለፉት ዓመታት በ73 በመቶ ጭማሪ የተመዘገበበት ሲሆኑ የዓለም ጤና ድርጅት ሀገራት በበሽታው ዙሪያ ፖሊሲያቸው እንዲከልሱ አሳስበዋል ተመድ በራፋ የሚያደርገውን የእርዳታ ስርጭት አቋረጠ የተባበሩት መንግስታት ድርጅት በራፋ የሚያደርገውን የእርዳታ ስርጭት ማቋረጡን አስታውቋል የተመድ ቃል ስቴፈን ዱጃሪክ በአካባቢ ያሉትን የዓለም ምግብ ፕሮግራም የእርዳታ ስርጭት ስፍራዎች የስጋ ቀጠና ሆኗል ብለዋል በአካባቢው የእስራኤል ጦር መጠኑ ከፍ ያለ ወታደራዊ ዘመቻ በማከናወን ላይ ሲሆን በዚህም የተነሳ አንድ ሚሊዮን የሚጠጉ ሰዎች ለምግብ እጥረት ተጋላጭ መሆናቸው ተገልጿል በራፋ በኩል ዋነኛ የሰብዊ እርዳታ ማጓጓዣ የነበረችው መተላለፊያ ከተዘጋ ሁለት ሳምንታትን ያስቆጠረ ሲሆን በዚህ ከቀጠለም ከፍተኛ ተፈናቃዮች በሚገኙበት በዚህ ስፍራ ሰብአዊ ሁኔታዎች ሊከፉ እንደሚችሉ ተቋሙ ባወጣው ሪፖርት አስታውቋል የዓለም ጤና ድርጅት ኃላፊ ዶክተር ቴድሮስ በአካባቢ በሚካሄደው ከፍተኛ ውጊያ ምክንያት በአስከፊ ሁኔታ ላይ የሚገኙ 7 ታማሚዎችና 148 የጤና ባለሙያዎችን ማስወጣት አልተቻለም ብለዋል የራፋ ድንበር መዘጋትን ተከትሎ አሜሪካ ተመርና ሌሎች ሰብአዊ ድጋፍ የሚያደርጉ አካላት አማራጭ የእርዳታ ማሰላለፊያ መንገዶችን በመፈለግ ላይ ይገኛሉ ስምንተኛው ሩን ያስቆጠረው የጋዛ ጦርነት ከ35 የሚበልጡ ንጹሐን ህይወታቸው ማጣታቸው ይገለጻል ካፖይ ቴሌቪዥን የምሽት ዘገባዎች አሁንም እንደቀጠሉ ናቸው ተመልካቾቻችን አሁን ደግሞ የቢዝነስና ና የምጣኔያቱ ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል መረጃዎቹን ራቢያ ከድድ ይዛለች ተከታት ልንመለስ ጤና ይስጥልን ውል ተመልካቾቻችን የቢዝነስ ዘገባ የመረጃ ሰዓታችን ተጀምሯል ከሰዓቱ የቢዝነስ ዘገባዎች ጋር ራቢያ ክድር አብራችሁ ቆይታ አደርጋለው የአውሮፕላን ጥገና ፍቃድ ለግል አየር መንገድ ለመጀመሪያ ጊዜ ተሰጠ የኢትዮጵያ ሲቪል አቪሽን ባለስልጣን ለመጀመሪያ ጊዜ ዋን ኤምአርኦ ለተሰኘ የግል ኩባንያ በግሉ ዘርፍ የመጀመሪያ የሆነውን የአውሮፕላን ጥገና ፍቃድ ሰጥቷል ኩባንያው ፍቃድ ያገኘው የአውሮፕላን ጥገና በኢትዮጵያ አየር መንገድ ብቻ ሲሰጥ የነበረ ሲሆን አየር መንገዱ ለግል የበረራ አየር መንገዶች የጥገና አገልግሎት አቅራቢ ነውም ተብሏል የአውሮፕላን ጥገና አገልግሎት በአየር መንገዱ ራሱን የቻለ ክፍል ሲኖረው ሌሎች አየር መንገዶች የሞተር ጥገና የአውሮፕላን አካል ክፍሎች ጥገና የምህንድስና ማሻሻያዎችን በማድረግ ይታወቃል። በሲቪል አቬሽን ባለስልጣን የአውሮፕላን ምዝገባ ና የበረራ ብቃት ማረጋገጫ ዳይሬክተር አቶ ዮናስ ታደሰ ኩባንያው የወሰደው ፍቃድ አውሮፕላኑ ካረፈ በኋላ መንገደኞች የሚሳፈሩበት ቦታ እንደቆመ አነስተኛ የጥገና ስራዎች ላይ ሜንቴናንስ ማከናወን የሚያስችል መሆኑንም ለሪፖርተር ገልጸዋል ዋን የአውሮፕላን ጥገና ፍቃድ ለማግኘት የመጀመሪያ የግል ኩባንያ ቢሆንም በዘርፉ ፍቃድ ለማግኘት ለባለስልጣኑ ጥያቄ አቅርበው በሂደት ላይ ያሉ ሶስት ኩባንያዎች መኖራቸውንም አቶ ዮናስ አስረድተዋል በሌላ በኩል አክሱም አቪሽን ና ኖርዝ ስታር አቪሽን የአየር መንገድ አገልግሎት መስጠት የሚያስችል የኢንቨስትመንት ፍቃድ በመውሰድ የንግድ ምዝገባ እንዳከናወኑ ተመላክቷል በሁለቱ ኩባንያዎች የተሰጠው ፍቃድ የአቪሽን አካዳሚ ማቋቋምንም የሚጨምር መሆኑ ተገልጿል የሃይማኖት ተቋማት የፋይናንስ ኦዲት ሪፖርታቸውን ለመንግስት እንዲያቀርቡ የሚደነግግ አዋጅ ተዘጋጀ ማንኛውም የሃይማኖት ተቋም የፋይናንስ ኦዲት ሪፖርቱን ለሰላም ሚኒስቴር ማቅረብ እንደሚኖርበት ከውጭ ሀገር የሚመጣ የገንዘብ እርዳታ በህግ ስልጣን ለተሰጠው አካል ማሳወቅ እንደሚኖርበት የሚደነግግ ረቂቅ መዘጋጀቱም ተገልጿል የሃይማኖት ጉዳዮች አዋጅ የተሰኘውና ሪፖርተር ተመለከትኩት ያለው ረቂቅ አዋጅን በመጥቀስ በወጣው ዘገባ የሃይማኖት ተቋማቱ ተቀባይነት ያለው የሂሳብ ና የወ የኦዲት ስርዓትን መዘርጋት እንደሚኖርባቸውም የኦዲት ሪፖርታቸውን ለሰላም ሚኒስቴር ማቅረብ እንዳለባቸውም እንደሚደነግቅ ጠቅሷል በተጨማሪ ማንኛውም የሃይማኖት ተቋም ከውጭ ሀገር የሚላክለትን የገንዘብ እርዳታ ስጦታ ወይም ሌሎች የገንዘብ ድጋፎች በህግ ስልጣን ለሰጠው አካል ማሳወቅ እንደሚኖርበትም አስቀምጧል የአምልኮ ወይም የመቃብር ቦታ አሰጣጥን በተመለከተም ለሃይማኖት ተቋማት የመሬት አቅርቦት በመሬት አጠቃቀምና የሊስ ህጎች መሰረት እንደሚከናወንም ተገልጿል ለአምልኮ ወይም ለመቃብር ቦታ በተጠየቀ አካባቢ ለሃይማኖት ተቋም ለተመሳሳይ አላማ የተሰጠ ቦታ አለመኖሩ ወይም ተጨማሪ ቦታ መስጠት አስፈላጊ መሆኑ መረጋገጥ እንዳለበት እንዲሁም በተለያዩ ቤተ እምነቶች መካከል የሚኖረው ርቀት ቢያንስ 500 ሜትር መሆን እንዳለበትም ተደንግጓል ከዚህ በተጨማሪም በረቂቁ ላይ ማንነትን ለመለየት የሚያስችሉ ሃይማኖታዊ አለባበሶች ጥቅም ላይ ሊውሉ እንደሚገባ የመንግስት ኃላፊዎች መንግስት ወክለው በሃይማኖት በአል ላይ አካባበር ላይ መገኘት እንደማይችሉ በተጨማሪም በትምህርት ቤት በመኖሪያ ቤትና በህክምና ማዕከላት አካባቢ የሚደረግ አምልኮ በአካባቢ ጥበቃ ህግ የተቀመጠውን ድምፅ መጠን ያከበረ መሆን እንደሚኖርበት ካልተፈቀደ በስተቀር ማስተማርን ጨምሮ ሃይማኖታዊ ተግባራትን በህዝብ መሰበሰቢያ ቦታዎች መፈጸም እንደማይቻል በረቂቁ መዘጋጀቱንም ዘገባው ጠቅሷል ቻይና በ12 የአሜሪካን ኩባንያ ላይ ጣለች። ሮይተርስ በወጣው ዘገባ ቻይና ዋነኛ የአሜሪካ ጦር መሳሪያ አምራሽ ኩባንያ ለታይዋን ድጋፍ አድርጓል በሚል ማዕቀብ እንደጣለች ተገልጿል ኩባንያዎቹ በተጣለባቸው ማዕቀብ ምክንያት በቻይና ያላቸውን ሀብት እንዳይንቀሳቀሱ የኩባንያዎች አመራሮች ቻይናን እንዳይጎበኙና ከቻይና ጋር ግንኙነት እንዳይፈጥሩም ታግዷል በቻይና ማዕቀብ ከተቀመጡ የአሜሪካ ጦር መሳሪያ አምራች ኩባንያዎች መካከል ሎግሄር ማርቲን ጀነራል ዳይናሚክስ እና ራይት የሆነ ዋነኞቹም መሆናቸው ተገልጿል በዚህም አሜሪካ ከሰሞኑ በቻይና ኩባንያ ላይ ማዕቀብ የጣለች ሲሆን ምክንያቱ ደግሞ ለሩሲያ ድጋፍ አድርጋለች በሚል ነው ቻይና 12 የአሜሪካ ጦር መሳሪያ አምራሽ ኩባንያዎች ላይ ማዕቀብ በመጣል በዋሽንግተን ለተደረገው ቅጣት ያጸፋ ምላሽም መውሰዷን አስታውቃለች የቻይና ውጭ ጉዳይ ሚኒስቴር በዩክሬን ጦርነት ገለልተኛ መሆኑ በአንጻሩ አሜሪካ ግን ፍጹም ለዩክሬን እየደገፈች እንደሆነ ይህም ዘላቂ ሰላም እንደማያመጥ አስታውቋል የተለያዩ የቢዝነስ መረጃዎችን ያደረስንበት የአውደ ዜና የቢዝነስ መረጃችን ይህንን ይመስል ነበር በያላችሁበት መልካም ምሽት የተለያዩ ጉዳዮችን ስናስቃኝበት የነበረው የአውደ ዜና የመረጃ ሰዓታችን የተከታተላችሁን ይመስል ነበር አብራችሁን ስለቆያችሁ ደግሞ ከልብያ መሰገን በያላችሁበት መልካም ጊዜ ነው